አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳውድ ቤተሰቦች ሰላም ብያለሁ። እንግዲህ ጋዜጠኛ አብዱልከሪም ባላለሁ ከአብዲ እንደ ሰሚራ ቻናል ጋር በመተባበር ዛሬ ይዘንላችሁ የቀረብነው ሁለት እንግዶችን ይዤ ቀርቤያለሁ። እንግዲህ የምንወያየው ስለ ትላንት ስለተሰጠው ስለ አዲስ አበባ መስጊድ እንዲሁም ደግሞ ስለ ህዳሴ ግድባችን ለጥቆም ደግሞ ወደ ትግራይ ክልል እናመራና አሁን ትግራይ ክልል ያለበት ሁኔታ እንዲሁም ስለ አክሱም ሙስሊሞች የምንወያይ ይሆናል። በውይይታችን በጥሞና ተከታተሉን። እንግዲህ እንግዶችን እየቀርብ ያለው ስማቸውን በቅድሚያ ያስተዋውቃሉ። ማን ይባላሉ? እስኪ ስሞን ያስተዋውቁ። እኔ ሰይድ እባላለሁ። ያው የመጣሁት ዛሬ ስለ ግድባችን እና አንዳንድ ትንተና ለመስጠት ነው። ራስዎን ያስተዋውቁ። አህመድ መሐመድ። እሺ እስኪ ትላንትና እንግዲህ ያው እንደተመለከታችሁት የተሰጠ መስጊድ አለ። በዓለም ደረጃውን የጠበቀ መስጊድ ይሰራል ተብሎ አዲስ አበባ ላይ፣ እንደዚሁም ደግሞ የሳውዲ መንግስት 89 ሚሊዮን እንዲሁም ደግሞ የአረብ እምሬት ልቀቅልኝ እስከ ማለት ደረጃ ድረስ ደርሷል። አላሁ አክበር። ይህ እንግዲህ በጣም ከባድ ነው፣ ደስ የሚል ነገር ነው። እና እንደው በዚህ ላይ ምን ተሰማዎት? እስኪ አንዳንድ ደግሞ ወደ ከንቲባ ጽህፈት ቤት ያመሩም አሉ፣ ደስ ሳይላቸው ቀርቶ የእኛ ነው በማለት ወደዛም ያመረዋሉ። እስኪ በዚህ ላይ ትንተና ይስጡበት። አዎ በጣም ጥሩ ደስ የሚል ነገር ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ተከታተለዋለሁን ሁሉንም። ያ እንግዲህ ይህ በጣም ደስ ይላል፣ በጣም ደስ ይላል። ወላሂ መስጊዳችን እዛም ደግሞ አረብ አምባሳደሮች አጠገብ ነው፣ የአረብ ሀገር አምባሳደሮች። ደስ የሚል ነገር ነው። አልሐምዱሊላህ ረብል ዓለሚን። ግን እዚህ ላይ እንግዲህ የሚሰጠው አስተያየት አንደኛ ደስታ አለ፣ ታውቀዋለህ። ሙስሊሞች ለስንት ዓመታት ስንጨቆን ነበራል። ኡስታዞቻችን ብዙ በእስር ቤት ተጨቁነውብናል። እኔ በጣም ደስ ነው የሚለኝ ግን በዚህ ላይ የሚሰጠው ነገር እና እዚህ ላይ እንግዲህ ደስ የሚል ነገር ያው ደስ ይላል። ግን አንድ ነገር አለ፣ መሰጠቱ ብቻ ነው ተግባር ላይ አሁንም ያን ነገር ተግባር ላይ መታገል አለ። አሁን ደስ የሚል ነገር ነው። ትናንትና ራሱ ጆዘር ገብታ ይቻላል። በጣም ደስ ይላል። ሱመያዎችም እያጠሩት ነበር። ሱመያዎችም ያባቸውን ለብሰው አጥር ላይ ነበሩ። እንደው ሁሉም ደስ የሚል ነገር ነው። ሴቶች ሳይቀሩ ተሳትፈውበታል። እና ያን ነገር አሁንም ህዝቡ በጎን ቆመን ከኡስታዞቻችን ጎን ከኮሚቴያችን ጎን ሆነን አሁንም ያን ነገር መቀጠል አለ መታገል አለ። እኛ የምንፈልገው እኮ ሰላማዊ የምንፈልገው መስገጃ ቦታ። ይሄ ቦታ ደግሞ ወሳኝ ከመሆኑ አንጻር እንግዲህ አረቦችም አምባሳደሮች እዛ አካባቢ ይገኛሉ። የመጣ መንግስታት እንግዲህ የአረብ መንግስታት ቢመጣ በአብዛኛው ሙስሊሞች ናቸው እዛ አካባቢ ያሉ ተብሏል። ለመስገድ ገብተው ለመስገድ ልክ ኡስታዞቻችን ሲገቡ ሰምቻለሁ። ያ ነገር ለእኛ ብቻ ኳል የአረቦች አምባሳደሮች እዛ አካባቢ ያሉ የሚመጡ አምባሳደሮች እዛ ይሰግዳሉ፣ እንደ ቱሪስትም ቆጥረን ነው ብለው። አዎ እና ደግሞ አሁን ወደ ይረታከሩ ማለት ነው። ይሄ ብዙ ሰዎች አሉ ክርስቲያን። አዎ ደስ ያላላቸዋል። የኛ ቦታ ነው ተቀራርቧል፣ ቤተ ክርስቲያንና መስጊዱን አቀራረባችሁት። ለመሆኑ እንደው ይሄን ምን ያሉ አካላት አረቡ የሚባለው መስጊድና ቤተ ክርስቲያን የተያዘ ቤተ ክርስቲያን አለ አዲስ አበባ ላይ። እኛ ሙስሊሞች ያን የሚፍረስልን ብለን እናውቃለን። ለአንድነታችን ብለን የተሰራ አለ። ይሄ ደግሞ ርቀቱን የጠበቀ ነው። በጣም አይተው ሆነ ወዲያ ማዱ ነው ያለውና ስለ ነገር ከጧት እስከ ማታ ድረስ ሙስሊሞች ማንንም ገብተው ማንንም ገብተ ሙስሊሞች ሲበደሉ ባለፈው አይተሃል። መስጊዳችንን የዚህ ያህል ኡመታችንን ሲጨፍር ተናግረናል። በመንግስት ብቻ ነው ያመለከተው። ሙስሊሞች እንግዲህ ራስ ወዳድ መሆኑን እንግዲህ ያን የሰላማዊ ትግል አንዲት መስኮት የመሁን ራስ አሁን ይሄ የተሰጠ መስጊድ ለእነሱ ቤተክርስቲያን ሆን ሙስሊም አንድ ቃል አይናገርም፣ ወይንም ሌላ ቦታ ስጠኝ ነው አይናገርም። ይህ ሙስሊም አመለካከት ጥሩ። እነሱም እንግዲህ ሲፈልግ ብቻ ነው የሚጠይቀው፣ ሲፈልግ ነው የሚጠይቀው። የሰው አይቶም አይጠይቅም፣ እንግዲህ ራሱ ነው የሚጠይቀው። እዚ ላይ እንግዲህ እኔ የምሰጥ ነገር ላይ ደስታቸው እነዚህ የሚሄዱ ሰዎች እንግዲህ ላይ ላርገባቸው ይሆናል። ይሄ ግን ለእኛ ብቻ ለሙስሊም ብቻ ነው፣ ለሞላው ኢትዮጵያ ቱሪስት ነው ይገባል። ኩራት በጣም ደስ የሚል ነገር ነው። አልሐምዱሊላህ ረብል ዓለሚን። የሳውዲ መንግስት ደግሞ ለጥቆ ገዛን 89 ሚሊዮን ዶላር እንደዛ ሰጥቷል። ደስ ይለናል። አልሐምዱሊላህ ረብል ዓለሚን። ኡስታዞቻችን እንግዲህ አረብ ምሬትም ለኔ ርቀቀው ጨርሰም ያለችበት አረብ ምሬትም ደግሞ በጣም ደስ ይላል። ወደው ደግሞ እሷ ለእኔ ያለችው
በጣም የተደሳ ነው። በጣም እንግዲህ ሙሉ ሙስሊም ተደስቷል። ፊት ላይ እንግዲህ አንድ ነገር አለ፣ አገኝም ብቻ አይደለም። ተመካከረን ኡመቱ አግዞ ኡስታዞቹን አሁን ያን የሚመለመለው ያን መስጊድ የሚሰራ ሙስሊሙ እርስ በርሱ ተስማምቶ ያን ነገር መጠናከር ነው የሚያስፈልገው ነው የምለው። አልሐምዱሊላህ በጣም አሪፍ ነው። እሺ ሶስት እንደው ስለ መስጊድ ስለሚሉካል ስለ መስጊዱ መስጊዱ መሰረታችን አንድ በጣም ደስ የሚል ነገር ነው። ምክንያቱም እስከዛሬ ስንበደል ስንጨቆን ኖረናል። ይሄን ስል ክርስቲያን ወንድሞቻችን ወይም እህቶቻችን አይደለም የጨቆኑ፣ የበላይ አካልና የስልጣን ጥማት ያላቸው የመንግስት ባለስልጣናት ናቸው። ሲጎዱ ነው የከረሙ 27 ዓመት ሙሉ እነዛ ናቸው እንጂ ክርስቲያን ወንድሞቻችንም ሆነ ክርስቲያን እህቶቻችንም ተከባብረን ጎረቤትም ቢሆን በዓል የክርስቲያን በዓል ሲመጣ አብረን ጠጥተን በልተን ነው እነሱም የሙስሊም በዓል ሲመጣ ቤታችን መጥተው እንኳን አደረሳችሁ ብሎ አብረን ኢድም ሆነ የእነሱን በዓል የምናከብርበት ጊዜ ነበር ያለው እና በዘር በሃይማኖት በቀለም በብዙ ነገር ከከፋፈሉም በኋላ መቼም አሁን ከስራቸው ተነቅለዋል። የቀሩም ቢኖሩ እነዛን ኢንሻላህ ፈጣሪ ይነቅላቸዋል ስራቸውን። ሌላ ምንም ምለው ነገር የለኝም። ግን ስለ መስጊዱ ደስ የሚለው ነገር መስጊዱ ይገባናል ይገባናል ይገባናል። እስከዛሬ ድረስ ከሶስት ሺ እስከ አምስት ሺ ካሬ ሜትር እንኳ ስጥም ብለን ስንላቸው የማይሰጥበት ስንት መስጊድ 200 መስጊድ ማለት አሁን የተጠየቀ ካርታና ፕላን ይሄ ሁሉ የለውም ማለት ነው። ከዛም በላይ ቢታይ የለለዋለ የለለዋለ 70 መስጊድ አልሐምዱሊላ ተቀብለናል። ግን የተቀረው ማግኘት አለበት ግዴታ ነው። የነሱን እኛ ምንም ብለው ነገር የለም። የራሳችንን ግን ይሄ መስጊድ 200 መስጊድ ማለት እስኪ ይሰማው ካርታና ፕላን የለውም ማለት ነው። ይሄ ማለት ነገ የሆነ ችግር ሲመጣ የሚፈርስ ነው ጊዜያዊ ማለት ነው። እንደ መጠለያ እንጂ እንደ ሃይማኖት ተቋም አለው። አሁንም ቢሆን ይሄ ካርታና ፕላኑ ሊሰራ ይገባል፣ ሙስሊሙ ሊረከብ ይገባል ግዴታ ነው። እና ይሄ የተሰጠውን ቦታ ደግሞ ማሻአላ ነው። ከአፍሪካ ህብረት ጎን ከአረቦች ኤምባሲ አጠገብ ነው። ለክርስቲያኖችም ሆነ ለሙስሊሞችም ይሄ መስጊድ እንደ ቅርስና እንደ ኩራት ነው። ምክንያቱም በነጃሽ ነው የተሰየመው። እኛ ሳንሆን ሀታ አረቦች አሁን ከዚህ ከሳውዲ አረቢያ ይሄው እንደዚህ እጃቸውን መዘርጋት ማለት እንሰራለን፣ ከዛም ከኢማራትም እንሰራለን አሉ። ለምንድን ነው ነጃሺ ይሄ ሰው ትልቅ ታሪካዊ መሪ ፍትሃዊ መሪ ነው። እኛ ታሪካችን ረስተናል ሙስሊሞች። አሁን ቢላል አለ። ስለ ቢላል አንድ ሀበሻም ሆነ ኢትዮጵያዊ ብትጠይቀው አንድ ነገር የሚናገረው የሚያውቀው ነገር የለም። ስለ እሙ አይመን ብዙ አሉ። አሁን መዲና ውስጥ ራሱ ያንን ቁልፍ የነቢያችን ሰለላሁ ዐለይሂ ወሰለም ቁልፍ ይዘው የተቀመጡት ሀበሾች ናቸው። ብዙ አለ። ባለፈውም የሞቱ አንድ ትልቅ ዑለማ ነበሩ መካ ላይ። አሁን ስለነዛ እኛ ራሱ ሲሞቱ ነው ያወቅ ሲሞቱ ነው እንጂ እንዲህ ያሉ በህይወት የምናውቀው ነገር የለም። አሁን ሙስሊሙ ህብረተሰብ ባለበት ቦታ ያሉትን ትላልቅ ሰዎች ለእስልምና ደፋ ቀና ያሉትን ቢያሳውቀን ደስተኛ ነን፣ ማወቅ እንፈልጋለን። እና ይህ መስጊድ ደግሞ ይገባናል ነው። እኛ ክርስቲያን ወንድምና እህቶቻችን አልገፋንም፣ ይገባናል። ብዙ ተጎድተናል፣ ብዙ ተሰቃይተናል፣ ይገባናል ነው። እናንተም ወንድሞቻችን ናችሁ፣ እህቶቻችን ናችሁ። የበለጠ ደግሞ የበላይ አካልና በሚዲያ እንደዚህ የፈለጉትን የሚናገሩ ሳይሆን እኛ እንደ ጎረቤትና እንደ ሀገር እንደ ህዝብ እንተዋወቃለን ውስጣችን ከላይ ያሉት የስልጣን ጥማትና የራሳቸውን ሀብት ለመሰብሰብ ነው ማለት ይጨርሻል። እሺ አሁን ወደ መወስዳቸው እንግዲህ ወደ ህዳሴ ግድባችን ነው። ከህዳሴው ግድብ ያው እያየነው ያለነው ጉዳይ ነው። በጣም ህዝብን እያምታታ ያለ እኛንም አስግቶ ሞላው ዓለምን ያሰጋ ነገር ነው። ያው ጦርነት አለ ተብሎ እንግዲህ ግብፅ አሁን የያዘችው አቋም የአፍሪካን ሀገር ትታ ወደ አውሮፓ ወደ ኤሽያ ሀገር እየሄደች እስከ አሜሪካ ድረስ ሄዳለች እና የአፍሪካን ሀገር ንቃ አፍሪካ ይበቃኝም ብላ ለእኛ እንግዲህ እኛም አፍሪካዊ ነን እኛን ከማወያየት የበለጠ ወደ ሌላ ሀገር ዘምታ እንደዚህ እያደረገች ነው ያለችው። እስኪ ይህን ምን ይላሉ? ሲስቶ እንደው ምን መፍትሄ አለው? ምን ይሻላልስ? አዎ እዚ ላይ ትክክል ነ ያው እሷም እኛም አፍሪካ ነን ስላልኩ እሷም አፍሪካ ናት፣ ህብረት ውስጥ አለች። እሷ እንደ አፍሪካ አልሆነችም ወይ ለነገር እኮ እሷም አፍሪካ ናት። አፍሪካ ናት። ባለፈው ሊቀመንበር ነበር ነበረ ባለፈው ነው ያስተላለፈው። እዚ ላይ እንግዲህ ስለ አባይ ግድብ ይኖረል። አሁንም እሷ ይሄንን ወደ አሜሪካ ወደ አውሮፓ መሄዷ ለእኛ ቀኝ የሆነ ይመስለኛል። ሳየው እንደኔ አመለካከት እንዴት ቀኝ የሆነ ያልክ እንደሆነ አረብ ሀገርም አስገብታ ነበር። ፊርማ አስገብታ ነበር። ከዛ ወዴት ወጠች? አውሮፓ ሄደች። ወዴት ትመልሳለች አሁን? ወደ አፍሪካ። ውዘ አፍሪካ ወደ አፍሪካ። አፍሪካዎች ደግሞ ባለፈው ብዙ ቁጥራችን ሲከሰቱ ሰምቻለሁ። አፍሪካዎች ለምንድን ነው እኛን ሳትጠይቅ አልፋ ሄደችው የሚል ቁጣ ነበር። ለምሳሌ እንደው የአፍሪካ ሊቀመንበር አለ ሙሳፋኪ መሐመድ አለ እዛ ጋር እንኳን አቤቶታ ሳይቀርብ ውጭ ሀገር ለምን ወደ ውጭ ተሄደ ተብሎ
የበለጸገችው በማን ነው? በናይል ነው። ሁለተኛ ደግሞ
እኛ ኢትዮጵያውያን ስንባል ስለ አባይ የምናቀው ነገር የለም። ወደ ገጠሩ ብትሄድ፣ ወደ ግብጽ ብትሄድ ግን ከልጅነት ጀምሮ አይምሮ ላይ የተሰራው ናይል የግብጾች ነው። እኛም ጋር እንደዛ ነበር። እኛም ጋር እንደዛ አሁን አባይ እኛ ናይል አሁን ስናየው ግን 86% ከኛ እንደሚመነጭና ከኛ መሬት ሄዶ እነሱ ተጠቃሚ እንደሚሆን አፈራችን ይዞ ይሄዳል። እኛ ላይ መጀመሪያ እኛ ከልጅነታችን ጀምሮ ስንማር አይምሯችን ላይ የምናውቀው ናይል የአባይ የእንትና የግብጽ እንደሆነ እንጂ የኢትዮጵያ እንደሆነ አናውቅም። ግን ካደግም በኋላ እንደገና አሁን ካየነው በኋላ ይሄን አስተካክለው ለመጪው ትውልድ ግዴታ መማር አለበት። ውስጡ እንዲበቅል ማለት እነሱ ውስጡ ስላበቃ አሁን ህብረተሰቡን ዛሬ አንዱን ግብጻዊ ብትጠይቀው ናይል የማን ነው ብትለው እኛ ነው በጉራችን ነው የሚለው። ምክንያቱም በህገ መንግስታችን ያሰፈሩት ነው። አይምሮ ላይ ተሰርቷል። ለዛ ነው እኛ የራሳችንን ውሃ ከራሳችን የመነጨ የኛ የኢትዮጵያዊ ሆኖ ለነሱ እያገለገለ ስንፈልግ በጎማ ስንፈልግ በኩባያ ጠርቃ ከፈለግ ለም በሻይ ብርጭቆ አንጠጣ ማንም አይከለክለን። መብታችን ነው። ግን እኛ ይሄ ሆኖ እያለ እንሰጋለን አላለም። ወይም ደግሞ እያንዳንዱ ውሃውን ሙልጭ አድርገን ወደ እኛ እናደርጋለን አላለም። ተካፍለን በጋራ ለሱዳንም ለግብፅም ይድረሰው ብለን እኛ እንደዛ ነው ያደረግ። ግድቡን ቢሰራውን ሙሉ ለሙሉ ሊዘጋ አይደለም። ቢያንስ የተሞላው ተሞልቶ ለነሱ እንዲለቅ ነው። 36% ገደማ መሰለኝ ለነሱ እንደዛ ነው። አዎ። ስለዚህ እንደዚህ ይሆናል። እነሱ ልክ ውሃችን ነው ብለው እንደዚህ ከተነሱ እኛ ኢትዮጵያውያን እንኳን ለግብጽና ለጣሊያንም አልተመለስም። ተፈለገ እንደፈለገ ቢሆን ታሪካችን ራሱ እሱ ለራሱ ብዙ የሞከረበት ጊዜ ነበር። ሳይሳካለት እንደዚህ መቅረቱ ነው እሱም ያለው ታሪኩ ወይ ማለት እንደው መሰራት አለበት። ምክንያቱም አንድ ታሪክ ላይ እንዳየሁት የሱዳን አንድ የሆነ ግድብ ሰርታ ነበር ካባይ ማለት ነው። ያንን ግድብ ከመጨረሱ በፊት አንደኛ ተቃውሞ የነበረው ማን ነው? ግብጽ ነው። ግብጽ ነው። ግን ከተጨረሰ በኋላ ክላስ ጸጥ ብሏል። እኛም መሆን ያለብን ማንኛውም ኢትዮጵያዊ ተባብሮ ግድቡን መጨረስ ነው። ካለቀ በኋላ ምን ማለት ነው? ወጃችን ነው መስራት። አዎ መስራት ነው። እየሰራ ማውራት ሳይሰራ ዝም ብሎ ያውራ። አሁን ቢያንስ 25% 27% ገደማ ነው የቀረው። ይሄንን ካጠናቀቅን በኋላ ምንም አያመጡም። ከፈለጉም ደግሞ እንኳን ለግብጽናኛ ለጣላኖችም አልተመለስንም። የአፍሪካ ኩራት ነው። ምክንያቱም ብዙ ጥቆችን አንገት ቀጥ ያደረግነው እኛ ኢትዮጵያውያን ነን። ሊያውቁን ይገባል። ምክንያቱም ያኔ የስንት የአፍሪካ ኩራት ነው። አሁንም ለራሱ ካዩት እንኳን ለኢትዮጵያ ለአፍሪካ ኩራት ነው። አልሸባብንም ሆነ በሶማሌ ክልል ሰላም የሚያሳጣ ኃይልን አሁንም ቢሆን ሰላማቸውን እየመለስ ነው ነገር እያዩ ይገኛል። ምክንያቱም እሷ ግብጽ ራሷን ልክ የአፍሪካ ሀያል ሀገር አድርጋ ነው የምታስበው። የአፍሪካ ሀያል ሀገር አይደለም። እንዳንድ አፍሪካዊ ነው፣ አፍሪካዊ ናቸው፣ ከማንም አይበልጡም። ተነስታ ደግሞ ወደ አረቦች ወደ አውሮፓውያን የሄደችው የአፍሪካን ንቀት ነው። ለእኛ ደግሞ ይሄ በር ከፍቷል። ማድረግ ያለብን እኛ አባይ ህልውናችን ነው፣ የሁሉም ኢትዮጵያዊ ነው። ምንም ሳይደራደር ማንኛውም ኢትዮጵያዊ ለአባይ ደሙን መስጠት አለበት፣ መሞት አለበት ነው ምሎ ጨርሻለሁ። እሺ፣ አመሰግናለሁ። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንግዲህ ይህ ቻናል የሚቀርብላችሁ ደወል የሶፍትዌር እንደዚሁም ከአብዲ ሰሚራ ጋር በመተባበር የሚቀርበው ነው። አሁን ደግሞ ወደ ትግራይ ክልል እናቀናለን። እንግዲህ ትግራይ ክልል ሰሞኑን ይዛለን አሁን የያዝንበት እንግዲህ ይህ ጊዜ በኮረና ምክንያት ብዙ እየተሰቃየ ብዙ ከሰው ተራርቆ ባለበት ሰዓት እንግዲህ ትግራይ ክልል ምርጫ አደርጋለሁ፣ ቀጥሎም ደግሞ ወንድሞቻችንን እየገደለ ይገኛል። እንግዲህ በዚህ ሰዓት ሞት እየተመዘገበ ይገኛል። እኛ ደግሞ ጭንቅ ላይ ነው ያለ ነው፣ ምርጫ የምናደርግበት ጊዜም ላይ አይደለም። እንግዲህ ይህንን እስኪ ምን ይላሉ ወንድሞቻችንም በአክሱም መስጊድ ያተው አመታትን ተቆጥሯል። ሰው ሲሞት እስኪ በአሁኑ ሰዓት በዚህ ሰዓት ሰው ተቀራርቦ በማይሄድበት ሰዓት ሞት ሲመጣስ እንዴት እየተገበሩት ይገኛሉ? ምንስ መሆን አለበት ይላሉ? እንግዲህ ያው ስለ ትግራይ ክልል እያየሁት ነው። በትንሽም አመት የተነሳ ይመስለኛል፣ ተቀስቅሷል። አመትም ተንስቷል ይመስለኛል። ግን በብዙ ትግራይ ክልል በአዲግራት እንዲሁም በብዙ ቦታ ላይ ባድዋና በአዲግራት አለ። እንደገና ሁለትም ሰዎች የሞቱ መሰለኝ። አዎ አለ። የቆሰሉም ሆስፒታል ያሉ አሉ። አዎ እንደገና በግፍ የማሰርም ባህሪ ያለ አሁን የፖለቲካ ፓርቲዎችን መደብደብ መሆን ትግራይ ክልል ማስወጣት መጀመሪያ ማየት ያለብህ ነገር አንተ ቅድም ጠቅሼላለሁ ውስጣችን ሽንቁርነት ታርክ ለምንድን ነው ለውጭ እንጋለጥ? አንደኛ የሱዳን ትንኮሳ የለም። አንድ በር የራሱ የሱዳን ትንኮሳ እንደቀላል ግብጽ ጋር ስለሆነ የተያያዘ ነው። ሁለተኛ አባይ ግድባችን ይዛል ኩራዝ አንድ ግን የሚኖር ህዝብ እኮ ነው ያለ ነው። በዛሬ ዘመን ማን አለ ኩራዝ አንድ ግን በማንኛውም ዓለም ብትሄድ ኢትዮጵያ ብቻ። ሁለተኛ ሶስተኛ የትግራይ ክልል ምርጫ የሚለው ነገር አንድ በሽታው መፍትሄ ሻሙ ካሉ ጋር አንድነታችንን ለማጠናከር ነው መፍትሄ የሚሉት ነገር ነው። አሁን
አንድነታችን መጠናከር ያለበት እንዴ ነው? እነዚህ ህዋቶች ቅድሙን መከጥቀጥ መደብደብ አሁን ይሄው ሙስሊም ወንድሞቻችን ይሄው መስጊድ አላሉ እምብርታቸው በተቀበረበት ቦታ ሶላት መስገጃ ሞተው መቀበሪያ አጥቷል። ሰው እንግዲህ ሞተው መቀበሪያ እንግዲህ ባሉ ሰዓት በተለይ በዛ አስቸጋሪ ሰዓት በዛ ስቲ ማንና ማን ተጠጋጉ ተሸክሙ ሶስተኛ የኮሮና በሽታ በዚህ ላይ ርቀቱ አው ዝወጥሮ ይዟል። በዚህ መካከል ምርጫ አረጋለሁ ማለት ያገርን ድገት ማደራቅ ይባላል። ህዝብን መጨረስ ይባላል። በሽታው ደግሞ የለብንም ከደላኪ እንደ ነው ገብቶበት ዛሬ ማስመዝግበዋል። ያስመዝግበዋል ያ ይሆነው በቃ አው ያስመዝግቡ ነው ያለው። ያን ነገር መንግስት ጠቅላይ ሚኒስትሩ የፌደራል መንግስት መከታተል አለ። ለምን ኃላፊነት እኮ እንደ የፌደራል መንግስት ትልቅ ኃላፊነት አለ። የክልል መንግስትና መጠበቅ ግዴታ አለ። የክልል መንግስቱን ለብቻ መተዳደር ደንብ ቢኖርም እሱ የህዝቦችን እንትን መከታተል አለ። እንዴት ነው አሁን ይሄ አመጡ የገፋ ከሄደ ግድሉ መግባት አይቀርም። እሱ ይሄ ወደፊት ወንጀለኞችን ለፍርድ ማቅረብ ይኖርበታል። ወንጀለኞችን ለፍርድ ማቅረብ ለምሳሌ ሶማሌ ክልልን መውሰድ ይችላል። አሁን ለምሳሌ መውሰድ ይችላል። ይሄም የትግራይ ክልልን አሁን የትግራይ ህዝብ ይሄንን አመጽ ከጀመረው ምክንያቱም በበሽታ ማለቁ ስለማይቀር ምርጫ ተብሎ ይሄንን አመጽ ከጀመረው አይቀር ምርጫ በፍጥነት መታገል ይኖርበታል። አቀጣጠል ይኖርበታል። ቆይ ቆይ ምርጫ ቦርድ እኮ ራሱ አልሰጠውም ይላል። አውቅናስ ከመያብ ይሁን ራሱ ከምን ከፌደራል መንግስት ኡክና ካላገኝ እሱ ምርጫ ካካደቆ ወንጀል ነው። ያንን ደግሞ ለምርጫ ቦርድ ለቡርትካን እኮ መልሷል። ጌታቸው ረዳ መልሷል። ወረቃ የማደል መብት እንጂ ምርጫን የማካሄድ መብት የለውም። ምርጫ ነው። እሺ ይሄንም የምርጫ ማን ነው የመረጠው? ምርጫ ቦርድ ነው የመረጠው ማለት ነው። ራሳቸው ናቸው። ራሳቸው እንደገና መልሰው ፌደራል መንግስት ነው። ታዋቂ ሰዎች ፌደራል መንግስት ናቸው የመረጡት። ሁሉም የፖለቲካ እንትኖች ናቸው የመረጡት አይደል? ያን ነገር ክዱ። አሁን እነሱ እንደዚህ ማለት አለባቸው። ይሄ ራሱ አንድ ህግ መጣስ ነው። ራሳቸው ሲተዳደሩበት 27 አመት የተገዙበት የገዙበት ስለሆነ እንዴት አድርገው ነው ሲመሩ ለመንግስት ነው ተብለዋል። በእነሱ ግን አልተባለ። አሁን እነሱ ምንድነው እርምጃቸው? ስታቸው አሁን ህዝቡን አናቁረው ወደ ረብሻ ገብተው ስልጣን ፈለጋ። እንግዲህ ያን ደግሞ የፌደራል መንግስት ተከታትሎ ህዝብ ማዳና ሐላፊነት አሁን ህዝቡ ነው። የፌደራል መንግስት አሁን ህዝቡ ትንሽ ይቀራዋል። ይሄንን ባራ እንደመጣለ ነው ታሰር ለማፈቀድ መንግስት የሚከታተላቸው ከሆነ የህዝቡ ደግሞ መንቀጣለ መንግስት መፈቀላለ። ሙስሊም ወንድሞቻቸው እዛ የመስጊድ እንደገና ታማራው በኦሮሞ ተጣልተው መህጃ ተማገኛሉ። የሚያረጉት እንግዲህ የትግራይ ክልል ሄደው ኦሮሚያ ክልልና አማራ ክልል ሄደው እኮ ጭንቀት ላይ ጥቃታይ ነካ ይማን ህዝቡ ነው የሚጨቆ ነው። መንግስትማ የሐዋት ባለስልጣኖች አው እነሱ እኮ ጌታቸው ረዳም ታዋቂ ይደፈሩ ነገብረጥዮንም ይሄዳሉ። እነሱ እኮ ቀዝቃዛ ቢራቸው አቃላል ማን ነው መጎዳት ያዝ ያሚስ ያውዝ ማምራት እንኳን አብርቶ የለት ጉርስ የለለው ትግራይ ክልልን ያቋል እንደልቦ አሁን እንዲያሄድለት ትግራይ ክልልን ያቋል ልብን አድርግ ያቋል ቆረቆሬ ምንም ነገር የለም። ከፈለክ እስከ ሽሪ እስከ ድግራት ይሄን ያቋል ሁሉንም ነገር ስተውዘው ድምድረስ አቋል ትንሽ ሁመራ ላይ ብቻ መሰደደ። ከዛ ወዲህ ያለው መቀሌ የሚሉ ሀገር ሰሊጡ እንደዚህ ጋይ ተባጭ ነው የሚታረገው ተለቆ ነው እንግዲህ የሚያቋል በትክክል ማለት ያ ነገር ስላለ አሁን ህዝቡ የትግራይ ህዝብ መንቀጣ ደግሞ ብልጽግና የሚሰራው ስራ ህዝቡ መግባት አለበት። መስጊድ መስጠት አለበት። የዘክርስቲያን ነው ተሸገሩት የካላቸው መስጠት ይመልስ ይገባዋል። አዎ እነዚህ ሙስሊም አክሱም ላይ ተቸገሩ ሰዎች ወንድሞቻችን የነጃሽ ሀገር አሷቦቹ እኮ እዛ ቦታ ላይ ነው ያገኙ የነጻነት ቀብራቸው አለ። አሁን ተቀብራቸው ያ ነገር አሁን መፈታት አለበት። ብልጽግና በዚህ ገብቶ መስራት አለበት። መስጊድ መስጠት አለበት። የነሱ የትግራይ ወንድሞቻችን ጥያቄ በስርዓት መመለስ ይኖርበታል። ኡስታዞቻችን ደግሞ እንደ አዲስ አበባው መስጊድ ጠንክረው አሁን ያን ጥያቄ ያስመልሱ ይገባል መደረግ አለበት ነው። እሺ ልክ ነው። እንግዲህ ካሁን ወደዚህ እንለፍና እስኪ ሰይድ ምን ይላሉ እስኪ ስለ ትግራይ ክልል እንግዲህ ሁሉንም ያጣሩና ከሰዓት አንጻር አጠራርገው እዚህ ሰው ካሉት ትንሽ ሰይድ ክልል ምን ነገር ብሏል። እኛ ትግራይ ክልል ያሉ ነዋሪዎች በሙሉ ወንድሞቻችን ናቸው፣ ሴቶቹ እህቶቻችን ናቸው። ስለዚህ የበላይ አካል ትላልቅ ባለስልጣናቶች ራሳቸው እንደ ሰሜን ኮሪያ ቆጥረው እኛ እንገነጠላለን እኛ ለብቻችን እንመርጣለን የሚሉት የትኛው መሳሪያቸው ነው? የትኛው ስልጣናቸው ነው? ህዝቡን ለማጫረስ ነው እንጂ ራሳቸውን በኋላ ነገ ከነገ ወዲያ ገለል ብሎ ወደ ሀገር የሚኖር እንደፈለገ መኖር የሚችል ዘርፎ ያለው ያስቀመጠ ያከማቸው ንብረት አለ። ገባህ?
ያ ህብረተሰቡ ግን ያ ዳው ህብረተሰቡ የቀን ጉርሱን ሰርቶና ለፍቶ በላቡ የሚያገኘው ዜጋ እስበሱ ወንድሙ ጋር ተናቆ አገሩና መኖሪያውን እንዲያጣ ነው። ስለዚህ እነሱ ከነገ ከነጎዳ የሚሄዱበት አገር ሊኖራቸው ይችላል፣ የብርም አላቸው ያደርሳቸዋል። መንቃት አለበት ህብረተሰቡ። የትግራይ ወንድሙ አሁንም ነቅቷል። ብልጽግናን እያለ ነው፣ መንገድ እየዘጋ ነው በየቦታው ነቅቷል። ማጠናከር ነው ማጠናከር ነው። ከአማራ ወንድሞቹ ከኦሮሚያ ከአፋር ወንድሞቹ ጋር አንድነቱ ፈጥሮ በሰላም ንብረት የማፍራት መብቱን ማስጠበቅ ይኖርበታል፣ ግዴታ ነው። እነዚህ ከላይ ያሉ ባለስልጣናቶች በሙሉ እነሱ የራሳቸው የሆነ ንብረትም ያላቸው መኖርም የሚችሉ የፈለጉበት ቦታ ነው። መጎዳት የሚችለው አሁን እዚህ ላይ የሚጎዳው ማን ነው? ያ ድሃ ህብረተሰብ እና ያ ድሃ ወንድምና እህቶቻችን ናቸው። ስለዚህ እነዛ መንቃት አለባቸው ግዴታ። ብልጽግናም ደግሞ ገብቶ ቀጥታ እነዛን መጥፎ ስራ የሚሰሩ ሰዎችን መያዝ አለበት፣ እንደ ገዢው ፓርቲ እንደ መንግስት ግዴታው። በቁጥጥር ስር ማዋል ይኖርበት። በሰላም አብዱላ ማያድ ይችላል ደግሞ ህብረተሰቡ አሳልፎ ይህን እንደዛ ያለው የተደበቀ ባለስልጣናት አሳልፎ ይሰጥ ይገባዋል። አዎ መሰለን አሁን አብዱላ ማያድ እንችላለን። የብረታ ብረት ኢንጂነሪንግ ያንን አሁን ይዘዋል አይደል? አዎ። ያ ግን እዛ የተደበቀ አውሬና ጥፍር ነቃይ ለምን አልተያዘም እስከዛሬ ድረስ? ይሄ ሁላ ምንድነው? አሁን ቢሆን ገና ስራ ይቀረዋል። የባለስልጣኑ ድብቅ ያለ ሲነቃባቸው ደግሞ ህዝቡና ለህዝብ አጣሙ ትግራይ ክልል ማንም እንደሌለ ማረግ ያው ህዝብ በራብ እንዲራብ ነው። አሁንም ቢሆን ወደፊትም ቢሆን ወንድሞቻችን እዛ ያሉ መንቃት አለባቸው ግዴታ። እኛም አንጠላቸውም፣ ሁሉም የሚጠላቸው ኢትዮጵያ ህዝብ የለም። የምንጠላው ምንድነው? ባለስልጣናቶቹና እነዛ ህዝብን ከህዝብ ሲያጣሉ 27 ዓመት የኖሩ ወያኔዎች አሁንም እንደዛ ለማድረግ ነበር ተነቅቶባቸዋል። ወደፊትም ደግሞ ብልጽግና እነዛን ሰዎች ግዴታ ወደ ህግ ማቅረብ አለበት። እንግዲህ ውድ የምትሉት በመጨረሻ የምትሉት ነገር ካለ አጠራርጉና ድልስጣችሁ ፕሮግራማችንን በዚህ አሁን እዚህ ላይ እንግዲህ የምለው ነገር አሁን ያው የምለው ነገር የለኝም። ያው እንግዲህ ሁሉም ሰይድን ተናግረውታል። እኔ የምለው ነገር አሁን ስለ መስጊዳችን መለስ ቤት ትንሽ አስተያየት ነው። ኡስታዞቻችን እንደታገሉበት ታስረው ብዙ ነገር እንደተገረፉ እንደተደበደቡ ማንም ያውቃልና፣ አቡበክራ ነው ዛሬ እዚህ ደረጃ ላይ ደርሰዋል። ለዚህ ለመስጊድ ነው፣ ለዚህ ለዲን ነው ህዝቡ ቀጥ እንዲላቸው። አሁን በጎናቸው ከሆነ ኡስታዞቻችን ኮሚቴዎቻችን ቀጥ አድርገን አሁን ህዝቡ ባንድ ሆኖ ይህን መስጊድ እንዲሰራ ብር ቢያጡ በዱአ እጀት ሁሉም በቤት ሁሉ አብረን አንድነታችን አጠናክረን በዓለም ማክስ መስገድ ይኖርብናል። በዓለም ይህን መስጊዳችን ተሰርቶ እምናየው የምንሰግድበት አላህ ያደርገን እና ኡስታዞቻችንም አላህ ጤናቸው። ኡስታዞቻችን ደግሞ እዚህ ላይ አንድ ነገር የአክሱም ወንድሞቻችን መፍትሄ እስኪፈታ መንግስትም ህብረተሰቦቻችንም ህብረተሰቡ ጥያቄውን ማቅረብ ይኖር ማቅረብ አለበት። ችላ ማለት እሱ ከለከለና መቅረት የለበትም። በዱአም እንገዛቸው ላለሁም ወይም የምለው ነገር ቢኖር በየሃይማኖቱ ሁሉም ሃይማኖት የጋራ ነው፣ ሀገር የግል ነው። ሀገር የጋራ ነው፣ ሃይማኖት የግል ነው። ስለዚህ ሁሉም ሰው ሃይማኖቱን በየሃይማኖቱ እንደፈለገ አራምዶ ኢትዮጵያ ላይ ሀገሩ ላይ መኖር እንዲችል ሀገሩን ደግሞ በጋራ እንዲጠብቅና የመጣን ጥላት በጋራ እንዲመልስ ነው የምለውና ሁሉም ወንድማማች ነው በያለበት ሳይጣላ ሳይናቆር የዘር የሃይማኖት እንደዝቶ ዘረኝነትን ጠልቶ አንድነትን ፈጥሮ የመጣን ጥራት ይመልስ ነው ምንም ያርሻል። ውድና የተከበራችሁ ተመልካቾቻችን የዛሬው እንግዲህ የዛሬው ቃለ መጠይቅ ማብራሪያችንን ይሄን ይመስል ነበር። በሚቀጥለው ክፍል ሁለትን ይዘን እንቀርባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።